ገዢው ፓርቲ ኢህአዴግን ጨምሮ በኢትዮጵያ ብሔራዊ ምርጫ ቦርድ የተመዘገቡና በመዝገባ ሂደት ላይ የሚገኙ 107 የፖለቲካ ፓርቲዎች በመካከላቸው የሚኖረውን ግንኙነት እንዲሁም በተናጠል የሚያደርጓቸውን እንቅስቃሴዎች የሚገዛ የአሰራር ስርዓት ቃል ኪዳን ተፈራረሙ። ለቃል ኪዳኑ ተግባራዊነት የፓርቲዎቹ የጋራ ምክር ቤት እንደሚቋቋምም ተመልክቷል። ኤርሚያስ በጋሻው ተጨማሪ አለው። የኢህአዴግ ሊቀመንበር ዶክተር አብይ አህመድን ጨምሮ የ107 የፖለቲካ ፓርቲ አመራሮችና ልዩ ልዩ ጥሪ የተደረገላቸው እንግዶች በተገኙበት ይፋ የተደረገው የቃል ኪዳን ሰነድ 3 ዋና ዋና ክፍሎች ያሉት ሲሆን ሌሎች ዝርዝር ያፈጻጸም አንቀጾችም ተካተውበታል። የቃል ኪዳን ሰነዱ በኢትዮጵያ በቀጣይ የሚካሄዱ ምርጫዎች ፍትሃዊ እንዲሆኑ በማድረግ ሂደት የፖለቲካ ፓርቲዎች ሚናቸውን የህግ የበላይነትንና የዜጎችን መብቶች በማይሸራረፍ መልክ እንዲወጡ የማድረግ ዓላማ እንዳለው በሰነዱ ላይ ተገልጿል። በዚህ የፊርማ ስነ ስርዓት ላይም የተመረጡ የፖለቲካ ፓርቲ አመራሮች የቃል ኪዳን ሰነዱንና አጠቃላይ ሀገራዊ ፖለቲካ ሁኔታውን የተመለከተ መልእክታቸውን አስተላልፈዋል። በየለቱ የምንሰማቸው ግጭቶች አንዳንዴ በእርግጥም ይህ የዴሞክራሲያዊ ስርዓት ግንባታ ይሳካል ወይ እያልን የምንጨነቅ፣ ምናልባት በእርግጥ ይህ የእኛ ማህበረሰብ ለዴሞክራሲያዊ ስርዓት የሚመች ነው ወይ፣ እዚህ ሀገር እስካሁን የተመሰረቱት ፓርቲዎች በእርግጥ ለዴሞክራሲያዊ ስርዓት ግንባታ ቁርጠኞች ናቸው ወይ ብላችሁ ለምትጠራጠሩ ይህንን የወደፊት የፖለቲካ እንቅስቃሴያችንን የሚገዛ የሥነ ምግባር ቃል ኪዳን ሰነድ ሁሉም የፖለቲካ ፓርቲዎች በጋራና በገዛ ፈቃዳችን ስንፈራረም ስታዩ ቢያንስ ከጨለምተኝነቱ ትንሽ ቢሆን ተላቃችሁ የሚቀጥለው የግጭት ወሬ እንደገና ጨለምተኝነቱ ውስጥ እስከሚከሳችሁ ድረስ ማለት ነው ተስፋ ማየት ትችላላችሁ ብዬ እገምታለሁ። ይህንን ሰነድ የቃል ኪዳን ሰነድ ጠቃሚ የሆነ የቃል ኪዳን ሰነድ ስንፈርም በፖለቲካ ምህዳሩ መስፋት ተስፋ አድርገን ስለሆነ የፖለቲካ ምህዳሩ በሁሉም የኢትዮጵያ አካባቢዎች እንደሚረጋገጥ እርግጠኛ መሆን ይኖርብናል። አንዱ በሌላው የውስጥ ጉዳይ ጣልቃ ሳይገባ የውስጥ ድርጅት ነፃነታችንን ጠብቀን በገባነው ቃል መሰረት በጋራ ጉዳዮች ላይ አብረን እንደምንቆም የኦሮሞ ነፃነት ግንባር ፍላጎት ነው። ፓርቲያችን የአማራ ብሔራዊ ንቅናቄ የፖለቲካ ፓርቲዎች በኢትዮጵያ ለሚገነባው የዴሞክራሲ ስርዓት፣ የህግ የበላይነት፣ ዘላቂና ፍትሃዊ የኢኮኖሚ ልማትና ተጠቃሚነት ቁልፍ ሚና ያላቸው በመሆኑና ይህንን ሚናቸውን በአግባቡ ለመወጣት የሚያስችላቸውን አሰራር መዘርጋት አስፈላጊ መሆኑን ያሰምሩበታል። ከሲቪክ ማህበራትና ከፖለቲካ ተሳታፊ ወጣቶች ንግግር የማድረግ እድል ያገኙት አቶ ክቡር ገናና ወጣት ዮናታን ተስፋዬም የቃል ኪዳን ሰነዱ በአገሪቱ የፖለቲካ እንቅስቃሴ አዎንታዊ ለውጥ ይፈጥራል ብለው ተስፋ እንደሚያደርጉ በመግለጽ ለሁሉም የፖለቲካ ፓርቲዎች ቃል ኪዳናቸውን አክብሩ ሲሉ መልእክታቸውን አስተላልፈዋል። በኋላም ኢህአዴግን በመወከል የቃል ኪዳን ሰነዱን የፈረሙት የግንባሩ ሊቀመንበርና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በርካታ ሀሳቦችን ያነሱበትን የመዝጊያ ንግግር አድርገዋል። ጠቅላይ ሚኒስትሩ በዚሁ ንግግራቸው የቃል ኪዳን ሰነዱ ሁሉንም ወገን ያሳተፈ በመሆኑ የተለየ ታሪካዊነት እንዳለው ገልጸዋል። ከፓርቲዎቹ ውህደት፣ ዲሲፕሊን እና የሚዲያ አጠቃቀም ጋር የተያያዙ ምክር ሀሳቦችንም አንስተዋል። ከዚህ በተጨማሪ ገዢው ፓርቲ ኢህአዴግ ቀጣዩ ሀገራዊ ምርጫ ከንግግር ባለፈ ነፃና ፍትሐዊ እንዲሆን ፍላጎት እንዳለው በመግለጽ የተፎካካሪ ፖለቲካ ፓርቲዎችን እንቅስቃሴ አስመልክቶ ለግንባሩ አባላቶችና ለመላው ሲቪል ሰራተኛ ጥሪ አስተላልፈዋል። ለመላው የኢህአዴግ አባላት እንዲሁም የኢትዮጵያ መንግስት ሲቪል ሰርቪስ ሰራተኞች ከላይ ከፌዴራል እስከ ቀበሌ ያላችሁ ዛሬ የተፈራረምነው የቃል ኪዳን ሰነድ ኢህአዴግ በሙሉ ልብ ያመነበት ዛሬ ከፈረሙት ፓርቲዎች መካከል አንዱ ቢያሸንፍ ተፎካካሪ ሆኖ ለመቀጠል ሙሉ እምነት ያለው ስለሆነ በእናንተ ቀበሌ፣ በእናንተ ወረዳ፣ በእናንተ ክልል ማንኛውም ሰው በነፃ ሀሳቡን ለማራመድ ደጋፊዎቹ ጋር ለመነጋገር ስብሰባ ለመጥራት ሲፈልግ ከቻላችሁ መደገፍ፣ ካልቻላችሁ ደግሞ አለማደናቀፍ ከእያንዳንዱ ኢህአዴግ አባል የሚጠበቅ ይሆናል። በ107 የፖለቲካ ፓርቲዎች ለተፈረመው የቃል ኪዳን ሰነድ ተግባራዊነት የፓርቲዎች የጋራ ምክር ቤት እንደሚቋቋምና ለተግባራዊነቱም እንደሚሰራ የተገለጸ ሲሆን ምክር ቤቱ ሰነዱን ተግባራዊ በማያደርጉ ፈራሚ የፖለቲካ ፓርቲዎች ላይም ከምክር ቤቱ እስከ ማገድ የሚደርስ እርምጃ እንደሚወስድ ተመልክቷል። አርበኞች ግንቦት 7፣ የኢትዮጵያ ዴሞክራሲያዊ ፓርቲ ኢዴፓና ሰማያዊ ፓርቲ እንዲሁም የቀድሞ የአንድነት ፓርቲ ስብስብ በቅርቡ የጀመሩት በውህደት አንድ ትልቅ ሀገራዊ ፓርቲ የመመስረት ሂደት በያዝነው ዓመት ግንቦት ወር የፓርቲውን ምስረታ ይፋ በማድረግ ይጠናቀቃል ተባለ።
يا بارتيو يا برنامجنا يا قدم بزغجتم متنا كقطنا غروال إنيام لمهنو يزيه بإثيوبيا بوليتيكالاي أديس هايل خونو ندمي متى يميت بكاو بارتي الدرجة جتنا يا برنامجو مسارات هوي أجنداوتش يتنيو تشوناتشو يميلوتن نديوم ليلوتش تاج تيايكوتشن أنستانال وبرز تسمى كتو سنوت يا بارتيو مسراتوش كار كويتا درجالتش ودزاو نمرة يزيغا بوليتيكا يهسا بوليتيكا نو ماننم سو ماننم إثيوبياي በገገደብ የሌለበት እድሜው የደረሰ በሙሉ መሳተፍ ይችላል በዚያም በዚያ ሰንሰለት መጥቶ ያገር መሪ መሆን ይችላል የፓርቲ መሪ መሆን ይችላል ይህ ቀደም ብሎ በሀገራችን ፖለቲካ ለረጅም ጊዜ በተናጠል ሲንቀሳቀሱ የቆዩትን አርበኞች ግንቦት ሰባት ሰማያዊ ፓርቲ የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ እንዲሁም የቅድመ አንድነት ፓርቲ አመራሮችና አባላት ወደ ውህደት ለመምጣት ካስማማቸው ነጥቦች ዋነኛው ነው የዜግነት ፖለቲካ ማራመድ ይህንኑ ማዕከል በማድረግ በፓርቲዎቹ ህደት ትልቅ ሀገራዊ ፓርቲ መመስረት ሂደት ቆራጥ በፊት ሰማያዊ ፓርቲ ባካሄደው ፓርቲውን የማክሰም ስራ ነበር የተጀመረው ሌሎችን ፓርቲዎች በተመሳሳይ ህልውናቸውን ለመተውና ለአዲሱ ፓርቲ መሰረት ለመሆን እንቅስቃሴያቸውን ቀጥለው አሁን ላይ ፓርቲው የገደምብና የፕሮግራም ዝግጅቱን አጠናቆ ህዝብ የማደራጀት ስራውንም ጀምሮ ወል ሊሆን ከጫፍ ደርሷል የተባለው ታዲያ በዚህ መልኩ በኢትዮጵያ ፖለቲካ ሜዳ ላይ አዲስ ኃይል ሆኖ ልንመለከተው መንገድ ላይ ያለውና 547ቱን ሀገራዊ ምርጫ ወረዳዎች መሰረት አድርጎ የተዋቀረ እንደሆነ የተነገረለት ይህ ፓርቲ ይዟቸው ከመጣቸው ሐሳቦች መካከል ባደረጃጀቱ የተከተለው የተለየና አዲስ አቅጣጫ አንደኛው ነው ተብሏል። አዲሱ ነገር ምንድነው? አሁን ከዚህ በፊት ሲጀምር ፓርቲዎች ከላይ የወሙ ሰዎች ይሰባሰቡና በሰነድ ሰዎች ዙሮ ይመዘግባሉ እና የመዘገባቸውን ሰዎች ስብሰባ ይጠራሉ እንትን ይላሉ አድራጊ ፈጣሪዎቹ ላይ ያሉ ሰዎች ናቸው። አሁን ባለው ሁኔታ ያደረጃጀት ፍጹም ልዩነት አለው በእኛ ሀገር ከተለመደው ከስር ነው የሚመጣው እያንዳንዱ ወረዳ ራሱን ችሎ ነው ራሱን ችሎ ተደራጅቶ መርጦ ወኪሎቹን ይልካ ያባላት የህዝብ ሉዓላዊነት ማለት ይሄ ነው ኤክሰርሳይዝ ማድረግ መብታቸው ሳይፈልጉ ሲቀሩ ደግሞ ጠርተው ያወርዱሻል ስለዚህ ይሄ አዲስ የሆነ አደረጃጀት ነው በዚህ ሂደትም ፓርቲው ከያንዳንዱ የምርጫ ወረዳ በመደበኛነትና በልዩ ሁኔታ በቀጥታ በአባላት የተወከሉ 2000 ሰዎችን የሚይዝ ጠቅላላ ጉባኤ እንዲኖር ይደረጋል ነው የተባለው። እናም በዚህ አጠቃላይ የምርጫ ወረዳዎችን መሰረት ላደረገው ያዲሱ ፓርቲ አወቃቀር በየወረዳው የሚኖረው ውክልናና የአባላት ምልመላ ላይ አስቀድሞ ዝግጅት ተጀምሯል ነው ያሉት የፓርቲው መስራቾች። ጀምረው ስራ ወይም ያጠናቀቀን ያለው በየወረዳው ለምሳሌ ሰማያዊ ፓርቲ ስንት ወረዳዎችን ካቨር ያደርጋል? 547 ከአርበኞች ግንቦት ሰባት ስንት ወረዳዎች ላይ ያለው ኢዴፓ ስንት ላይ ያለው ሌሎችም የሚመጡት በአጠቃላይ ስንት ወረዳ ላይ ከበር እናረጋለን ከዛው ውስጥ የጋራ ያለን የቱ ነው የጋራ ያለን ስለዚህ በዚህ ሂደት ስንት ወረዳ ከበር እንደምናደርግ እየሰራን ያለ ነው በብዙ ወረዳዎች በአገሪቷ በመርጫ ወረዳዎች በሰፋ ባሉ የመርጫ ወረዳዎች ላይ ስር የሰደደ የአባላት ምልመላ እና ደረጃጀት ተሰርቷል በቂ ነው ማለት አይደለም ከመጨረሻ የርምድ ስራዎች ውጪ ተጠናቋልቋል የተባለው የፓርቲው ፕሮግራም በተመለከተ ደግሞ ፓርቲው ከዚህ ቀደም በሀገራችን ፖለቲካ ተደጋግሞ የሚነሳውን ነገር ግን መሬት ላይ እስካሁን አልወረደም ብሎ የሚያምነውን የማህበራዊ ፍትህ አጀንዳ ትኩረቱ አድርጓል። ማህበራዊ ፍትህ ማለት በጣም ጥግ ያዙ ሀብታቦች ያሉበት በጣም ያው መታየው መንገድ ላይ ያሉበት ነው። እነዚህን እንዳንድ ያገር ዜጋ እንዴት ነው መናቀራረባቸው? ያኛው በደንብ እየሰራ ታክስ የሚከፍልበት ይሄኛው ደግሞ ተደግፎ ከጎዳና የሚነሳበትን መንገድ የሚያመቻች ማለት ነው። የተወሰኑ ሰዎች በዚህ ሀገር ነግደው ከብረው የተሻለ የተንደላቀቀ ኑሮ ይኖራሉ። አብዛኛው ደግሞ ከዚህ ወጣ ብለሽ ብታይ ራሱ በድህነት ሲመናተል ታያለሽ። እና ያን እንዴት ነው የምትመልሺው? ዝም ብለሽ በነፃ ገበያ ኢኮኖሚ መርህ ከዚህ ተወዳደርና ያወጣህ ነው የምትይው ወይስ እያንዳንዱ ልዩ ሁኔታ ግንዛቤ ውስጥ የከተተ እንቅስቃሴ ይኖርሻል ወይ ፖሊሲ ይኖርሻል ወይ እሱን የሚደግፍ ነው? ማህበራዊ ፍትህ በተቻለ መጠን ፍትሃዊ የሆነ ቁርኝት ፍትሃዊ የሆነ የጥቅም ስርጭት እንዲኖር ለማስቻል ነው ማህበራዊ ፍትህ የሚለውን ነገር የመረጠ። ከመነሻው ከነበሩት ሁለት የፖለቲካ ፓርቲዎች አንድ የፖለቲካ ድርጅትና የቀድሞ የአንድነት ፓርቲ ስብስብ በተጨማሪ አሁን የዚህ አዲስ ፓርቲ መስረታ ተዋናዮች ቁጥር በሁለት ጨምሯል። በዚህም የመላው ኢትዮጵያ ዲሞክራሲያዊ ፓርቲ መኢዴፓና አዲስ ትውልድ ፓርቲ ኢትፓ መስረታውን መቀላቀላቸውን የሰማነው። የዜግነት ፖለቲካ አቀንቃኙ አዲሱ ፓርቲም በአዲስ ቅርጽ በአዲስ ህልውናና በአዲስ ስያሜ የፖለቲካ ምህዳሩን ሊቀላቀል በግንቦት ወር መጀመሪያ ቀጠሮ ይዟል። ያሚው ያኔ ፋይ ይደረጋል ተብሏል።